ከቦሌ አራብሳ ሲቲ ፓርክ የኢምፔሪያል የቦሌ ሚካኤል የቂሊንጦ ተሻጋሪ ድልድዮችና በአቃቂ ቃሊቲና በሽሮ ሜዳ አካባቢ ለጎርፍ ተጋላጭ የሆኑ አካባቢዎች በአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ጉብኝት የተካተቱ ፕሮጀክቶች ናቸው። የአዲስ አበባ ከተማ መንገዶች ባለስልጣን ባለፉት 9 ወራት በባለቤትነት ያከናወናቸው ፕሮጀክቶቹ ሌሎች የመንገድ ግንባታ ፕሮጀክቶችና የመንገድ መብራቶች እንዳለበትም ለመመልከት ተችሏል። ባለፈው አመት የመንገድ ግንባታቸው በተለያዩ የወሰን ማስከበር ችግሮች ተጓተው የነበሩ የመንገድ ስራዎች ከተማ አስተዳደሩ ባስቀመጠው አቅጣጫ መሰረት ችግራቸው ተፈቶ የመንገድ ግንባታዎቹ ምርታዊ ለውጥ እያመጡ መሆኑን ቋሚ ኮሚቴው በመስክ ምልከታው አረጋግጧል። በያዝነው በጀት አመት አብዛኞቹ የወሰን ማስከበር ችግሮች ተፈተው አፈጻጸሙን ስናይ እንደ ምክር ቤት ባለስልጣን መስሪያ ቤቱን ከልብ ማመስገን እንፈልጋለን። ከፍተኛ የሆኑ መሻሻሎች ለውጦች አይተናል። መንገዶች ሲሰሩ በከፍጥነት አንጻር ብቻ ሳይሆን ከጥራትም ጭምር ከጥራት ባሻገር ደግሞ የማህበረሰቡን ቀጣይ ሊመጣ የሚችል አዳጊ ፍላጎቶችን ታሳቢ በማድረግ የተሰሩ ናቸው። መኪና ከሚያልፍበት ባሻገር ኳሊቲ ያለው የእግረኛ መንገድ ከዛ ቀጥሎ ደግሞ የብስክሌት ላይንም ጭምር በየመሃሉ ለሰዎች እንደ መዝናኛ እንደ ማረፊያም ጭምር እነዚህን ሁሉ ፍላጎቶች ታሳቢ ተደርገው የተሰሩ የመንገድ ስራዎች እናያየ ነው። አስፋልት ግንባታ የመንገድ ግንባታ እምርታ ማየት ይችላል። ትላልቅ ድልድዮችን ስታይ እዚህ ከተማ ላይ አይሆኑም የሚባሉ ድልድዮች አይሆኑም የሚባሉ መንገዶች ተሰርተው ያየንበት ያለነው። ከዚህ ባሻገር መንገዶቹን የሚሳለጥበት ካንዱ ጥግ ከምዕራብ ወደ ምስራቅ ከሰሜን ወደ ደቡብ መንገዶች ተሳልጠው የከተማችን ነዋሪዎች በቀላሉ ተግባራቸውን በትራንስፖርት ወጥተው በመግባት ሊያከናውኑ የሚችሉበትን ምቹ ሁኔታ እየዘረጋ ነው። ይሄ ይበል የሚያሰኝ ባለስልጣኑንም የሚያስመሰግን ስራ ነው። የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ፕሮጀክቶቹ በተያዘላቸው የጊዜ ገደብ ለማጠናቀቅ እየተሰራ መሆኑን ገልጸው የቦሌ ሚካኤል ተሻጋሪ ድልድይ ግንባታ አሁንም በወሰን ማስከበር ችግር ምክንያት ግንባታው ላይ ጫናን እያሳደረ በመሆኑ ችግሩ ሊፈታ እንደሚገባ ነው የገለጹት። ልማት በጣም ከፍተኛ ሁኔታ ማነቆ የነበሩ የወሰን ማስከበር ችግሮች በልዩ ሁኔታ በልዩ ርብርብ እንዲሰሩ አቅጣጫ ተሰጥቶ ነበረ። በዚህም እንግዲህ ያየናቸው ሳይቶች ላይ ተግባራዊ የሆነ አክቹዋል ብዙዎቹ መነሳታቸውን ለመመልከት ተችሏል። ያም እነዛ ወሰኖችም መነሳት በመቻላቸው በርካታ ስራዎች መስራት ተችሏል። ሆኖም ግን አሁንም የቀሩ እና ትኩረት ሊሰጥባቸው የሚገቡ እንደ ቦሌ ሆምስ ቦሌ ኢንተርናሽናል ኤርፖርት ጉምሩክ በተመሳሳይ ሁኔታ እስከ ሰኔ ድረስ ሊጠናቀቅ የሚችል ግን ወሰን ባለመነሳቱ ምክንያት አሁንም እንቅፋት የሆነ የቦሌ ሚካኤል ተሻጋሪ መንገድ ግንባታ ይታያል። የኮተቤ መንገድን ጨምሮ ግንባታቸው ያላለቁ ፕሮጀክቶች በፍጥነት እንዲጠናቀቁና ያልተፈቱ የወሰን ማስከበር ችግሮች ሊፈቱ እንደሚገባም ቋሚ ኮሚቴው አሳስቧል። ከወሰን ማስከበር ጋር ከሚፈርሱ ቤቶች ጋር እነሱን የያዟቸው ነገሮች አሉ። እነሱን የሚመለከተው የከተማ አስተዳደር አመራር አስፈጻሚው አካል እነሱን እያጠራ መሄድ መቻል አለበት። ከዚያ ውጪ የጎርፍ ተጋላጭ የሆኑ አካባቢዎችን በጣም ብዙ አካባቢዎች አይተናል። እሱን አሁን ካለው የክረምት ወቅት መጠጋት ጋር ለአሁን ለክረምት ከመምጣት በፊት ማለቅ ያለባቸው ማለቅ አለባቸው። መንገድ ዳር ላይ መብራቶች በተደጋጋሚ ቅሬታ የሚቀርብባቸው አካባቢዎች አሉ። እነሱንም አብረን አይተናል። በአጭር ጊዜ ውስጥ ማስተካከል እንደሚችሉ ነው አቅጣጫም እኛ የሚያስቀምጥ ነው። እነሱም ምላሽ የሰጡ ሌላኛው ከአፈጻጸም አንጻር የኮተቤ መንገድ ነው። የኮተቤ መንግስት ከአምና በተሻለ የተሻለ አፈጻጸም አለው። ነገር ግን አብዛኛውን ነገር ሰርተው ከጨረሱ በኋላ 200 ሜትር የምትሆን ያልተሰራቻለች። ያች 200 ሜትር ባለመሰራቷ ማህበረሰቡም ቅሬታ አለው። ላለው ለትራፊክም ብዙ አስቸጋሪ ነገሮች አሉ። የኮተቤ መንገድ ግንባታና ሌሎች በከተማው የሚገኙ የመንገድ ግንባታ ፕሮጀክቶች እስከ ሰኔ መጨረሻ ለትራፊክ ክፍት እንደሚደረጉም ዋና ዳይሬክተሩ ኢንጂነር ሞገስ ጥበቡ ተናግረዋል። ሪዘርቫየር ነበረው የአደርሲ ማህበረሰብ ይጠቀምበት የነበረው ነው። ስለዚህ እሱን ሪሎኬት ማድረግ ረጅም ጊዜ ፈጅቶ ነበረ። እሱ አሁን ፉል ሪሎኬትድ ስለሆነ እሷን በዚሁ በጀት አመት ውስጥ አጠናቀን ለትራፊክ ክፍት የምናደርግ ይሆናል። በሌላ በኩል የኢምፔሪያል ተሻጋሪ ድልድይ ነው። እሱም እንዳያችሁት አብዛኛው የተሻጋሪው ክፍሉ ስራዎች ተጠናቀው ለትራፊክ ክፍት የሆኑ ስለሆነ የፔቭመንት ስራውን ወይም የአስፋልት የቤዝ ኮርስ እና የሰቤዝ ስራዎች በቀጣይነት አከናውነን ለትራፊክ ክፍት እናደርጋለን። በተመሳሳይ ለቡም ተሻጋሪ ድልድዩ ነው አብዛኛውን ስራ እያጠናቀቅን ስለሆነ
ለትራፊክ ክፍት ከመደረጉ መንገዶች መካከል ይተከሳል። መጪው ጊዜ ክረምት ከመሆኑ ጋር ተያይዞ ለጎርፍ ተጋላጭ ሆኖ አካባቢዎች በሰውና በንብረት ላይ ጉዳት ከመድረሳቸው በፊት ቅድመ መከላከል ላይ ሊሰራ እንደሚገባም ቋሚ ኮሚቴው አሳስቧል። ክረምት በጣም ከባድ ነው። መፍጠን መቻል አለባቸው። ሰው ላይ አደጋ ከደረሰ በኋላ የትኛውንም አይነት ቅጭት ትርጉም የለው። አስቀድሞ ኢቭን መደበኛ የሆነውን ስራ ራሱ መተው ካለባቸው ትተው አደጋ ሊያደርሱ የሚችሉ አካባቢዎችን ለይተው መስራት መቻል አለባቸው። አቃቂ አካባቢ በስፋት እነሱን አይተናል። አሁን ያለነው ሽሮ ሜዳ ላይ ነው። ሽሮ ሜዳ ላይ ደግሞ በኋላው በዚህ ባለቀው በሚታዩ አስፋልት ላይ በርካታ ክፍት የሆኑ ማንሆሎች አሉ። እነዚህ ክፍት የሆኑ ማንሆሎች ላይ ከክረምቱ ጋር ተያይዞ ሰው ቢገባ እዚህ ደረሰ ሁሉ ላይ ይባል ይችላል። ማዳን ሁሉ አይቻለም። ስለዚህ እነዚህ ክፍት የሆኑ ማንሆሎች ከሚመለከታቸው አካላት ጋር ተነጋግረው ጊዜ ሳይሰጡ ባስቸኳይ መስራት መቻል አለባቸው።